ሰነበታችሁ? እግዚአብሔር አምላክ የተመሰገነ ይሁን። በየሳምንቱ ደግሞ ወደዚህ ስለሚሰጠን ቀላል ይመስላል፣ ግን እግዚአብሔር ካረዳ እግዚአብሔር ካላደረገ ሳምንት ማለፍ ቀርቶ ቀን ቀን ሰዓት ከደቂቃ ወደ ደቂቃ ማለፍ ከባድ ነገር ነው፣ ቀላል ነገር አይደለም። እና እግዚአብሔር አምላክን እናመሰግናለን። ብዙ ሳልቆይ ታውቃላችሁ እንግዲህ ብዬ አስባለሁ፣ አሁን ላስተምር የማስበው ነገር ምን ይመስላችኋል? የገምት ሰው ካለ ምን ላይ ማተኮር ይመስላችኋል? ፊልጵስዩስን ነው የጀመርነው። ሶስቱን አጥንተናል። ምዕራፍ አንድን፣ ምዕራፍ ሁለትን፣ ምዕራፍ ሶስትን ተመልክተናል። ስንቶቻችሁ እንደምታስታውሱ አላውቅም። ነገሮቹ ቀኖቹ ዛሬ የሚቀጥለው ሳምንት እነዛ አብሮ ስለማይሄዱ መርሳቱ እንኳን ለእናንተ እኔ ራሴ ረሳዋለሁ። እና ዛሬ ምዕራፍ አራትን ነው እንተከልላለን ማለት ነው። ዋና ያተኮርነው ፊልጵስዩስን ስናይ ወንጌል ላይ ነው ላተኮር የፈለግነው። ፊልጵስዩስ ስለ ወንጌል ብቻ ነው ማለት አይደለም። ነገር ግን እኔ ከመጀመሪያው ጀምሮ እቺ ቤተክርስቲያን የወንጌልን ነገር እንድትሰራ እንድትዘራ እግዚአብሔር ያነሳት እንደሆነች ስላመን ከዛ አንጻር ወደዛ ትኩረት አድርጌ ነው የጀመርኩት። ወንጌል ወንጌል ስትል አንዳንዴ እስቲ አውሮፕላን በሮ ቢያቅ በሮ አውሮፕላን ሄዶ ቢያቅ ከኢትዮጵያ በእግሬ መጣሁ ካላላችሁ በስተቀር ሁላችንም ሄደናል። እና አንድ የሚያደርጉት ነገር አለ ሁልጊዜ የሚያደርጉት አያውቁም፣ በምንም መንገድ አያውቁም። ምንድን ነው ሲት ቤልታችሁ እንዴ ነው የምታሰረው? ይሄ ነገር እንዴ ነው የሚደረገው? ውሃ ውስጥ እንትኑ ከወደቀ እንዲህ መንሸራተቻ አለ። እንዲህ ከሆነ ደግሞ ከእንትናችሁ ሲታችሁ ስር እንትን ስላለ እሱ ላይ ትቀመጡና እንትን ትላለን። ብዙ ጊዜ ከበረራችሁ በጣም ይሰለቻል። እኔ አሁን ሲያወሩ አልሰማቸው፣ በጭራሽ አልሰማም። ለምን? ኦልሬዲ የተለመደ ነው፣ አውቄዋለሁ። በቃ ምን እንደሚሉ ኦልሬዲ ስለማው አላይም፣ አልሰማም። እንደውም አንዳንድ ወንድን ቀልደኞችም አሉ የደነሱ ምናምን የሚያደርጓቸው ሰው ሁሉ ስለሰለቸው እንደማይሰማ ስለሚያውቁ በተለያየ መንገድ ያንን ነገር ማድረግ ይሞክራል። ምን ለማለት ነው? ስለ ወንጌል ቤተክርስቲያን ውስጥ ብዙ ስለምንሰማ አይምሯችን አውቀዋል። አዲስ ነገር የለም ወደሚለው ወደዛ አይነት የመጣል ይመስለኛል። በቃ ወንጌል ወንጌል ኢየሱስ ሞተ፣ ተነሳ፣ ተቀበረ፣ ይሄ ነው የሚለው አይምሯችንን ስለያዘው ፋሚሊያር ነው። በቃ ሁልጊዜ የለመድነው ነገር ስለሆነብን ዛሬም ወንጌል ስል በቃ እንደው አንዳንዶቻችሁ ወደ ሌላ ልባችሁን እንዳታረ ወንጌል እንዳለው ወንጌል ለእኛ መሰረታችን ኢየሱስ ክርስቶስ ሞተ፣ ተቀበረ፣ ተነሳ መሰረታዊ ነገር ስለሆነ ቢደጋገምም ከዚያ ሌላ እንደው ልሰቻችሁ እንኳን ግን እምቢ በሉት። እውነቴ ነው። ወንጌልን ካልነገርን፣ ወንጌልን ካላወራን፣ ወንጌል በህይወታችን ውስጥ ዋናውን ስፍራ ካልያዘን ለቤተክርስቲያን ስራ የሰራው ማለት የምንችልበት ሁኔታ አይሆንም። ስለዚህ መጨረሻ ስለሆነ ምዕራፍ አራት የመጀመሪያውን ስንመለከት ታስታውሱ ከሆነ ፊልጵስዩስ ምዕራፍ አንድ ቁጥር አምስት ላይ ያለውን የፊልጵስዩስ ሰዎች ሆይ እናንተ ከመጀመሪያው ጀምሮ እስካሁን ድረስ ወንጌልን በመርዳት በመደገፍ ፋይናንሻሊ ሰፖርት በማድረግ በጣም ረድታችሁኛል የሚለውን ነገር አንስተን ምን ላይ ነው ያተኮርነው? ወንጌል አንዴ ብቻ ሳይሆን ከመጀመሪያው እስከ አሁን ማለትም እንግዲህ አሁን የሚለው እስከተናገረበት ድረስ ማለት ነው። ከመጀመሪያው ጀምራችሁ ልታቆሙ አይደላችሁ፣ ጀምራችሁ ቀጥላችሁበታል። እግዚአብሔር ይባርካችሁ፣ በእናንተ የጀመረውን እግዚአብሔር ደግሞ ይፈጽመዋል እያለ ይነግራችኋል ምዕራፍ አንድ ላይ ማለት ነው። ስለዚህ ወንጌል የምንሰጠው ወይም ደግሞ የምንሰጥለት ገንዘባችንን፣ ሀብታችንን፣ ያለንን እውቀታችንን፣ ችሎታችንን የምንሰጥለት ነገር ነው አለ። እዛ ላይ ስናይ ምዕራፍ ሁለት ላይ መጣንና ሁላችን የምናውቀው ሁሉ ጌታ ኢየሱስ ክርስቶስ የጌታ
ከሌሎች የሥራ ጓደኞቼ ጋር የተጋደሉት እነዚህን ሴቶች እንድትረዳቸው
እንስጠን የዘላለም አምላክ ተፈራህና ሁሉን የምትችል አቤቱ እግዚአብሔር ሆይ ጉዳያችንን አትደቅም በመካከላችን አለ እናውቃለን እግዚአብሔር አምላክ ሆይ አንድ ወይም ሁለት ሁለት ወይም ሶስት ባላችሁበት ተሰባስባችሁበት እኔ በዚህ አገኛለሁ ያልክ አምላክ እናውቃለን አንተ በመካከላችን አለ ወንድሜ ደግሞ እንደተናገረ ከሰለሞን የሚበልጥ በዚህ አለ ኢየሱስ ክርስቶስ ጌታ ኢየሱስ ሆይ አክብረን ስለተገኘ እናከብርሃለን ጌታ ኢየሱስ ክርስቶስ ወይ እኛ ካከበርን በላይ አንተ ለዘላለም የከበርክና የምትከብር ከፍ ያልክና ከፍ የምትል የላቅና የምትልቅ አምላክ ነህና ጌታ ሆይ አንተ አምላካችን ስለሆን እዚህም ደግሞ ተገኝተን ካንተ ልንሰማ እድልና እድሜ ስለጨመርክልን እናመሰግናለን የዘላለም አምላክ እግዚአብሔር ሆይ ህዝብ ደግሞ በዚህ ተሰብስቦ ባዶ እንዲሆን አንተ ፈቃድህ አይደለም እግዚአብሔር አምላካችን ያልተዘጋጀ ልብ እንኳን መንፈስ ቅዱስ አንተ ትችላለህ በዚህ ሰዓት የሰውን ልብ መቀየር ትችላለህ እግዚአብሔር አምላክ ሆይ አይምሮአችንና ልባችን ለቃልህ የተዘጋጀ እንድታደርግልን እንጸልያለን አሜን ጌታችን ሆይ የተዘጋጀውን እግዚአብሔር አምላክ ሆይ በዚህ በቃልህ በረከት ባርክ ያልተዘጋጀም ልብ ያለውን እግዚአብሔር አምላክ ሆይ አንተ አዘጋጅ እኔም ባሪያ ደግሞ እግዚአብሔር ሆይ አለኝ በያሮታው ታቃለ ጌታ ሆይ የማውቀውን ተዘጋጅቻለሁ ግን ጌታ እግዚአብሔር ሆይ ላንተ ጊዜውን እሰጣለሁ አንድ ልብ እንዲኖራቸው አንድ ልብ ቤተክርስቲያን ውስጥ እንደምናውቀው ክሪቲካል ነው በጣም አስፈላጊ ነገር አንድ ልብ ሳይኖርን ማገልገል አንድ ልብ ሳይኖርን የሚሰራውን ስራ የመንግስቱን ስራ ለመስራት በጣም አስቸጋሪ ነገር ነው በጣም አስቸጋሪ ነው አሁን እነዚህ ሴቶች እስካሁን ድረስ ለፊልጵስዩስ ቤተክርስቲያን የሰው የሚነቅፈው ብዙ ነገር ሲነገር አክሰማል። ይሄን አረጋችሁ ይሄን ወናችሁ እንደ ገላትያ እንደ ቆሮንቶስ መጻፍ እንደዛ አይነት ነገር ብዙ አለ አይደል? መጥቶ አሁን መጨረሻ ላይ ሲደርስ ይሄን ነገር መስተካከል አለበት። ብዙ ምስጋና ቢኖረው ብዙ ጸሎት ለነዚህ ሰዎች ቢኖረው ግን መስተካከልና መስመር መያዝ ያለበት ነገር እንዳለ ስለሚያምን አሁን በራፍ አራት ለመጨረሻ ከመስጋት ወዲህ ይሄን ሐሳብ ያነሳ አንድ ልብ እንዲኖራቸው ለምናል ሁለቱንም ጠርቶሉ ይለምናል ሴት ከነንም ለምናል ዮዲያንም ለምናል አንድነትን የግድ መስተካከልና መስመር መያዝ አለበት ግን እነዚህን ሴቶች አምጥታችሁ ወርድ ብለን ስለቆደር ሶስት ላይ መስለኛል ወንጌልን በማሰራጨት ረገድ ከኔና ከቀለምጦስ ጋራ እንዲሁም ስማቸው ህይወት መጻፍ ተጻፈት ከሌሎች የሥራ ጓደኞች ጋራ የተጋደሉ ሴቶች ናቸው እነኚህ ሰዎች ዋዛ ሴቶች ዝም ብለው ቸርች ድረስ ብሎ የሚመለሱ አይነት ሴቶች እና የእግዚአብሔርን ሥራ እየሰሩ እየሮጡ እየተጋደሉ ያሉ ሴቶች ናቸው ግን ተፈጥሯል የልብ ልዩነት ተፈጥሯል በቤተ ክርስቲያን ውስጥ እንዲህ አይነት ነገር መፈጠሩ እኛ ባለን ራሳችን ከቤተ ክርስቲያናችን እናውቃለን እንዲህ አይነት ነገር እንግዳ ነገር አይደለም በቤተ ክርስቲያን ውስጥ ደግሞ አይሆንም ብለን የምንለው ነገር አይደለም በቤተ ክርስቲያን ውስጥ አለመስማማት አለመግባባት ልዩ ሐሳብና የተለያየ ነገር ሊኖር ይችላል ግን እንዴት ነው አንድል ቢደረገው እንዴት ነው ነገር አንድል ምናደርገው በቤተክርስቲያን ውስጥ ይሄ ነው የጥያቄው የሚሆነው ስለዚህ አሁን አንዳንድ ሐሳቦችን አውሮስ የሚናገራቸው እንግዲህ ያየዋቸው ነገሮች አብረን እንድናያቸው እፈልጋለሁ እንዳልኩት ቅዱሳን ማህል ችግር ሊፈጠር ይችላል የሚለው አንድ መቀበል አለብን በእኛ ቤተክርስቲያን ወይ በቆሮንቶስ ብቻ ገላትያ ብቻ የተፈጠረ ነገር ላይ የሆነ ነገር አለ ሊሆን ይችላል አብል ያደርግ ይችላል የቤተክርስቲያን ውስጥ ይሄ እግዚአብሔር ለምን ሆነ ሊቆጣው አይደለም ግን እንዴት አድርገን እናስተካክለዋለን እንዴት አድርጎ መስመር ይይዛል ቁጥር 3ን ስንመለከት ኦኬ ቁጥር 3 ላይ ስታዩት
And you see my choke with myself, Katasafu, Kalevich, Sarabo, Bandera, which I got it, and as it said, in the third choke, eleven hundred. Silas, you won't do my much, but my much, you can catch you, Gersino, men didn't know me in Terrago. But Major Paulus, men are one of you. The Zakala, Yao, as I've got to such a Matayo Kohola, Paulus in Milo, eleven hundred. And Chino Melamanalo. Antenu melamana. Kau demo antenu melamana atau antenu zila bulat tu antenu aja. Okay, ini orang ni lah. Jadi antenu melamana. Kau macam mana? Harafinnya tu yang nazar sewajj. Negaran master kagak. Negaran botah masyarakat antenu tu mafter ya sewajj harafinnya. Ini macam mana orang? Selesai. Bagaimana biar dia ini negar sifat tu? Negar macam master kagak. Kau demo beri anten asal. Agro menegakkan. Dekzaber fakad, demun dekzaber asal isu bocor apa ini? Nukil, zari zalai bukoya ini fakad kutenna, tholo tholo mielu bet. Ulat tanya ujung mana mielu? Anta kadegara, ya, thagelak kelilu ajar, thagelak. Pal jara bay, wongin bermasalah ceteragat, kadegak kalam terus gara, diung semai coba ujung sahut sahut gak, kelilu cisra bodi mencari fakad ini, nazin setuj, ini terada cium. Anda nak izin berasa cinta difat sama icin negara. Cikgu ni wan baka. Ya, ya rasa cinta baru. Nafal lagi mungkin list takkan. Na bota masbar ni, niya mana cinta betul ni tak silo. Sabah mahal magma tu turun. Selesai awal dihayat sewajj. Paulus yang bilam beru sewajj itu. Sab anta ya kerja sewun. Jadi wajib tanah bersatu. Okay, worry mana nak worry pun, oh, setakat itu boleh, tetapi di belakang, Eorian mau, sama Eorian tenaga ada cerita, ini betul Kristian ist dia ada rumah ayat dalam yang dia berasa, betul Kristian ist dia erk sabunan, negara tahun je, dia ayuh ni, dia mana dia erk sabunan di non, yang dia berasa, sedaja betul Kristian ist. Sewa yang mias pada gubat kizal anda lagi sih. Yang bijak marokan kasau ada. Gapaca? Sewa sewa anda jamur. Rasa aje, negara aje. Ia kizal yang betul yang dah sih. Nanti terlak agar gaya wujudnu. Wanita dalamnya lagi hati terlak serai seru sewaj. Berasa cuma negara bijak gubat. Oleh itu, lihat ikhafat. Negara kan kalau mana mata sewa yang rendah cuma nanti sih. Kacau, merasa curi arah buat kacau, antara bermahluk apa? Selesai, ni anda ni benar kan? Lelak sewajj benar, benar sewajj benar lah. Exagger, negara yang gampang kan benar? Anda ni redan ni asal dengan istilah benar masa benar benar. Sewajj redan ni asal dengan baca saat tu cik benar istilah. Aini, mana tenai lagi mana? Mana ni tenai ada? Yes, aini attitude aini orang. Selesai, sewajj masterak, allah benihnya, demu mitarak na, demu negar mistakakan, sewajj lagu, ayat mana menegaider semua, ia menerbit ayat, dan non, dan itu nak aku, okay, he aku mana untuk ni ada tu macam, sana kau tu biarlah biaru, arat lain ni lah, kuterara. Eh, lalu lagi pun betam famous, naik otak seno ada lah. Bukalu ni lili mana? Kau terang lah. Hah? Kulki je, bagi kita jadi. Gen bezuk je, entunun nom, naik kau inje. Anjo bi bahiwat lebih mudah mana alat tenar cina. Kulki je, bagi kita jadi walat. Mana malat? Kulki je kau. Kulki je. Aku tu cuci cerdas tu orang mok sil, dustau kallan. Bagi kita dalam dasar, waktu abang dan anda agar alhamdulillah ada tuh, waktu senaga apa, wemda mo, macam apa dalam batin terlalu, ada silukan, ya dasar, lari di church justru menelama melawan itu, kuli tahu selain orang cerita, menikizin bagi kita, ni mana boleh disuntik selohana, no kuli kizin, berhulu, bersalut, tidak mencakap segala garis mana cun. Asal pun jemaah cari cerobuyal, ini lebih betam,
በጣም ከመጻፍ ቅዱስ ሁለት ጥቅሶች አሉ። በጣም እንትምላቸው ህይወት በየቀኑ ምይረሉ ከነሱ አንዱ ጥቅስ ያለው ለምን ሁሉ ጊዜ አለ የሚያስጨንቅ ነገር መምጣቱ አይቀርም። ይረብሽ ነገር ደስታን የሚሰርቅ ነገር ህይወትን የሚያናጋ ነገር መምጣቱ አይቀርም። ያን ጊዜ መለስ ብዬ ተሆኑ ማለት ባንዳቻ ትጨነቁ ባንዳች ማትጨነቁ ለእግዚአብሔር አስታውቁ። ማስታወቅ መጨነቅ የእኛ ስራ መሆን የለበትም። ለእግዚአብሔር የምናስታውቅ ሰዎች እንጂ በነገር በዛሬ በነገር በጭንቀት የምናልቅ ሰዎች መሆን የለበትም። ስለዚህ ይሄ ጥቅስ የኔ በጣም ብዙ ጥቅስ መያዝ አልችልም። በነገራችን ላይ በልብቱልኝ ይሄንን ግን እለዋለሁ እንደው እንዳልሳሳት አሁን አደለው እናንተ ፊት ግን እለዋለሁ አውቀዋለሁ። አራት እስከ ሰባት ያለውን በደንብ ነው እና ደግሞ ቅድም ወንድማችን አንቲክ ጌታውን ይሁን ያነበበው ምዕራፍ አንደኛ ጴጥሮስ 5:7 ማለት ወንድሜ ሰለሞን ያነበበው እሱ ሁለቱ ጥቅሶች ምክንያቱም አንድ አይነት ናቸው። የሚያስጨንቃችሁ ሁሉ በርሱ ላይ ጣሉ፣ እሱ ስለ እናንተ ያስባል። በቃ እኔ ልቤ ውስጥ ገባ፣ እግዚአብሔር ለእኔ የሚያስብ ከሆነ ምንድን ነው ጭንቀት? እኔ ምንድን ነው የሚያስጨንቅ? እግዚአብሔርን የሚያክል አምላክ እውነት ከሆነ ማለት ማምነው ከሆነ ነው እውነት እግዚአብሔር ለእኔ ያስባል ብዬ ካመንኩ ነው። እግዚአብሔርን የሚያክል አምላክ ለእኔ ያስባል ብዬ ተቀብዬ ከሆነ ልቤ አምኖት ከሆነ የምትጨነቅበት ምክንያቱ ምንድን ነው? It doesn't make sense። የእውነት ካሰባችሁት ምንም ስሜት አይሰጥም። አሁን ተለቅ ያለ ሰው እንኳን እኔ አሁን ትራምፕ ልበል እንግዲህ እኔ ትራምፕ ትልቅ እንግዲህ አለ ሊባል አሁን እሱ አለኝ ብል እንኳን ደረቴ በደንብ ነው የሚነፋው። ማለት በቃ ይሄ ሰው አለኝ ብዬ እኔ እግዚአብሔር አለኝ እርሱ ስለ እናንተ ያስባል ያለው እግዚአብሔር ራሱ ነው። እግዚአብሔር ስለኛ የሚያስብ ከሆነ ጭንቀቱ ደግሞ ጭንቀቱ እኮ በዛሬ ነገር አይደለም። ይገርማችኋል፣ የምንጨነቀው ነገ ነው እንጂ ዛሬ አያስጨንቀንም። ብዙ ጊዜ ነገ እንዲህ ቢሆን እንዴ እገሌ እንዲህ ቢያደርገ እን ስራዬን ነገ መጣ ነገ መኪናዬ ብትበላሽ ነገ እንዲህ ቢሆን ነገ እንዲያ ቢሆን የሚለው ነው የሚያስጨንቀን። እግዚአብሔር ጌታ ኢየሱስ ክርስቶስ ራሱ ስለ ነገ አትጨነቁ ብሎ እንደው ግልጽ አድርጎ ነግሮን የእኛ ግን አንችል አስቸጋሪ ነው። ስለዚህ ነው ልላችሁ ነው እነኚ የኔ ፌቨሪት ጥቅሶች ሆነ። በቃ ፌቨሪት ነው በቃ ያንን ሳመጣ ያ አንዳንዴ ያሳፍረኛል። እንዴት ነው ብቻ ለምን አሁን 15 ደቂቃ ሙሉ አጠፋሁ በጭንቀት? ይሄንን ሲመጣ ርግም ካላገኝ በኋላ 15 ሚኒት ዌስት መጨነቅበት ማጥፋው እንደዚህ አይነት እንት አጥፋት አልነበረብኝ ይመጣል። ስለዚህ አሁን ወር ይወደቋቸው የመጣሁት እነዚህ ጥቅሶች አሁን በጌታ ደስ ይበላችሁ ምን ጊዜም ነው የሚለው ምን ጊዜም ቢሆን ደስታ እኔ በኔ እምነት መጽሐፍ ቅዱስ እንደው ከሐሳብ የሚሰጠው ነገር አለ ትዕዛዝ ነው ብዬ ነው ማምነው። ደስ ይበላችሁ የሚለው ደስታ ትዕዛዝ ነው እግዚአብሔር የሚሰጠው። በተለይ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ስንል ደስ ይበላችሁ ሁሉ ጊዜ ደስ ይበላችሁ። ሌላ ጥቅስ ደግሞ ነህምያ ምዕራፍ 8 10 ላይ ልታስታውሱት ከሆነ የእግዚአብሔር ደስታ ብርታታችሁ ኃይላችሁ ነው። የማን ደስታ? እግዚአብሔር ደስታ አለው የሚሰጠው እግዚአብሔር ደስታ አለው። እግዚአብሔር የሚሰጠው ደስታ ብርታት ነው፣ ኃይል ነው፣ ጉልበት ነው የሚሆነ። ስለዚህ የእግዚአብሔር ደስታ የሚባል ነገር አለ። ዝም ብሎ የሚገኝ ደስታ አለ። እቃ በማግኘት መኪና በመግዛት ቤት በመግዛት የሚገኝ ደስታ አለ። ያንን አይደለም ይለው። የእግዚአብሔር ደስታ ኃይል የሚሆን ውስጥን የሚያድስ ተስፋ የሚሰጥ ልብን የሚያጽናና አይነት የእግዚአብሔር ተስፋ ወይም ደግሞ የእግዚአብሔር ደስታ አለ። ስለዚህ ያ ለእናንተ ማለት ለኛ ለክርስቲያኖች ኃይላችን ነው። መዝሙር 16 ቁጥር 11 ላይ ምን ይላል? የሕይወትን መንገድ ታሳየኛለህ ይልና ዳዊት ባንተ ዘንድ የደስታ ሙላት በቀኝህም የዘላለም ፍስሐ አለ። ባንተ ዘንድ የደስታ ሙላት አለ። በእግዚአብሔር ዘንድ ከእግዚአብሔር አጠገብ ከሆነ ከእግዚአብሔር ጋር ከቆየ በእግዚአብሔር ዘንድ የደስታ ሙላት አለ።
እግዚአብሔር ዝም ብሎ ደስ ይበላችሁ ብሎ አይለቀንም በእግዚአብሔር ዘንድ ያለው ደስታ ከእግዚአብሔር ጋርና ከእግዚአብሔር ቅርብ ሆነን በተመላለስን መጠን ያ ደስታ እኛን ያገኛል ያ ደስታ ህይወታችንን የሚለውጥና ተስፋችንን የሚያድስል ይሆናል ስለዚህ የእግዚአብሔርን ደስታ አሁን እዚህ ቁጥር 4 ላይ በጌታ ደስ ይበላችሁ ሲል በጌታ ነግ አንዳንዴ ብዙ ጊዜ አሁን እንኳን በስንት ነገር አዝነን እንደመጣን ያላቅ እያንዳንዳችን የተለያየ አይነት ያለን ከቤት እንዴት እንደመጣን ማን ያውቃል ለብሰን ዘንተን መጣን ግን ስንት አይነት ነገር አለ በሰው ልብ ውስጥ የሚኖርና የሚያልፍ ነገር ግን በዛ አይደለም እግዚአብሔር ደስ እንዲለና ደስ እንዳይለን ሐሳባችንን በዛ ላይ እንድናደርጋለን በጌታ በኢየሱስ ክርስቶስ ደስ ይበላችሁ ጌታ ባደረገው ነገር ጌታ በሰራው ነገር ጌታ ለኛ ወደረልን ነገር በማንነቱ በጌታ በእግዚአብሔር ደስታችን ምን ጊዜም የጸና ሊሆን ያስፈልጋል ችግሩ ምንድነው የደስታችን መሰረት ጌታ ነው እንግላለን እንጂ መሰረቱ የተለያየ ነው መሰረቱ ወይ ገንዘብ ይሆናል ወይ እናገኘው ነገር ይሆናል ወይ ሰርከምስታንሶች ይሆናሉ ስለዚህ ደስታችንን መሰረቱን በጌታ ላይ ስታደረግን ድረስ ነገሮች የግድ ጥሩ መሆን አለባቸው ማለት ደስ ጆይ ውስጣችንን እንዲሞል ውስጣችንን በጌታ ደስታ ለመሙላት የጌታ ደስታ የእግዚአብሔር ደስታ የእግዚአብሔር ፍስሐ ከኛ ጋር ሊሆን ይችላል መሰረቱን እንመልከት አሁን እነዚህ ሰዎች የፊልጵስዩስ ሰዎች እንመለከት አሁን ትንሽ ያደረጋቸው ነገር አለ ደስታቸውን ሰላማቸውን ቢወስድ ያለ በቤተክርስቲያን ውስጥ ያለ ነገር አለ ከዚህ እነዚህ ሴቶች ስናይ አንድነት የለም አንድነት በሌለበት ደስታና ሰላም የእግዚአብሔር ደስታ ሰላምን አንድነትን እንድናገኛለች ስለዚህ አሁን ይሄ የደስታ እንቅፋት በቤተክርስቲያን ውስጥ መጥቷል በእነዚህ ሰዎች ስለዚህ ያንን ወጀመራ በናልቆት ነው ቢላቸው ጥረውት ወጀመራ ዘወራሉት ያንን ነገር አስወግዱት ያንን ነገር ከመንገር አግልሉትና ከዚያ በኋላ ነው ቁጥር 4 መተዋለት በጌታችን በኢየሱስ ክርስቶስ ባለው ነገር ደስ ይበላችሁ እንደነገርኳችሁ የወንጌል ነገር ስለሆነ ገና ነው ዋናው ሐሳቤ ላይ ሳልደርስ ሰዓት እየጨረሰው ስለዚህ አይ ቲንክ ፈጠን ማለት ይኖርብኛል ግን ለደስታችን እንቅፋት የሚሆኑ ነገሮች አንደኛ አሁን ደግሞ የፊልጵስዩስ ሴቶች የተገኙበት ሁኔታ ነው ሌላው አትጨነቁ ጭንቀት አንዱ ደስታን የሚነጥቅ ነገር ነው ጭንቀት ይያል ደስታ ሊኖር አይችልም ሁለቱ አብረው ሊኖር አይችልም ደስታና ጭንቀት አብረው ሊኖር አይችልም ከሁለት አንዱን ነው የምትመርጡት ስለዚህ ያንን ታደርጉት ምንድነው በእግዚአብሔር ላይ እረፉ የሚያስጨንቃችሁን ነገር በእግዚአብሔር ፊት አምጡና ለእግዚአብሔር ስጡት ያን ጊዜ ደስታው ቦታውን ይይዛል ምንም እናንተ ሙከራና ልፋትና ትግል ምናምን አያስፈልጋችሁ በእግዚአብሔር ፊት ነገራችሁን ትጥላላችሁ ማለት ነው ሌላው ለእራፍ ቁጥር 8 ላይ ያለውን ወዲያ ወዲህ ሳደረው ቁጥር 8 ላይ የሚለው ነገር አለ ስሙት በደም በመጨረሻም ወንድሞች ሆይ እውነት የሆነውን ነገር ሁሉ እውነት የሆነውን ነገር ሁሉ ክቡር የሆነውን ሁሉ ትክክል የሆነውን ሁሉ ንጹህ የሆነውን ሁሉ ተወዳጅ የሆነውን ሁሉ መልካም የሆነውን ሁሉ በጎነት ይሆን ወይ ምስጋና እንደነዚህ ያሉት ነገሮች አስቡ አይምሯችንን ምንሞላው ነገር በጣም ወሳኝ ነው ለደስታችን ለሰላማችን አይምሯችን የሚሞላው ነገር በጣም ወሳኝ ነው ጌታ ምን እንደምትሰሙ ተጠብቋል ሰምተን አይምሯችንን ምንሞላባቸው ነገሮች እነዚህ አይነት ሞላለባቸው መልካም የሆነው ነገር ጽድቅ ያለበትን ነገር ሁሉ ደስታ ያለበትን ነገር ሁሉ ምስጋና ያለበትን ነገር ሁሉ ተወዳጅ የሆነው ነገር ሁሉ እነኛ ሊስት ያደርጋቸዋል እነዚህ ብቻ ናቸው ማለት አይደለም ግን መልካም የሆነውን ነገር አይምሯችሁን ሙሉ ያን ጊዜ ሰላም ላግኝ ደስታ ላግኝ ብሎ ጥረትና ሙከራ ያስፈልግ ይሄ
ይሄንን ማድረግ ይችላል ያስፈልገው አይምሯችንን በመልካም ሙላት ሮሜ ካስተዋሳችሁ ምዕራፍ 12 ላይ ምንድነው የሚለው አይምሯችሁ አይምሮ መታደስ ተለወጥ አይምሯችን መታደስ በዛ አይነት ነው መለወጥ ያለው እንጂ ይሄን ዓለም አትምሰል ይሄ ዓለም የሚያስበው ይሄ ዓለም የሚናገረው ይሄ ዓለም የሚያደርገው ነገር ካደረግንና ካሰብ ምንም አልተለየም ስለዚህ መታደስ ስለዚህ እነዚህን ነገሮች አስቡ ደስታችሁ ሰላማችሁ ከእናንተ ጋር እንዲቆይ ከፈለጋችሁ ማለት ነው ደስታችሁን ማባረር ከፈለጋችሁ ችግር የለው አንድ ነገር ይበቃችኋል ያለውን ነገር ለማጥፋት ብዙ እንትን የለም ስለዚህ እነዚህ ነገሮች አስቡ የምታስቡት ነገር ተመልከቱ ሌላው ምንድነው አድርጉ የሚለው አለ ዘው አጠቀም ቁጥር 9 ላይ ስታዩ ከኔ ተማራችሁትን ወይም የተቀበላችሁትን ወይም የሰማችሁትን ያያችሁትን ማናቸውንም ነገር አድርጉ ዝም ብሎ ሰሚዎች ብቻ አትሁኑ ተመልካቾች ብቻ እኔ በህይወቴ ማሳይቻችኋለሁ በኑሮዬም አይታችኋል ህይወቴን ሁሉ እየተመለከታችሁ ነው ንግግሬን ስብከቴን ሁሉ አይታችኋል ያንን ነገር ትገቡናል ይሄ ደፋር ሰው ነው ጳውሎስ አድርጉ ያያችሁትን ከኔ ሳደርገው ያያችሁትን ስኖረው ያያችሁትን ሳስተምረው ያያችሁትን ነገሮች አድርጓቸው ይላል እንደዚህ የመናገር ጉልበት እንዳለን አላውቅም ግን የእግዚአብሔር ነገር የተነገረንን በስራ ላይ ለማዋል የምንሞክር ሰዎች መሆናችን ለደስታችን ለሰላማችን ከጌታ ጋር ለማደጋችን ትልቅ አስተዋጽኦ አለ። ኦኬ። አሁን ፊልጵስዩስ 4:10 ጀምሮ አለ። ዋና የምመለከተው ጥቅስ ቁጥር 13 ነው። የማተኩርበት ማለት ነው። አሁን ብዙ ጊዜ ስለሌለ ያው ራሽ ወደዛ እንሄዳለን። ግን ሙሉ ደግሞ ለማንበብም አልችል ቶሎ አነባዋለሁ። ከብዙ ጊዜ በኋላ ይላል ቁጥር 10 በአንድ መንፈስ ስለኔ ማሰብ በመጀመራችሁ በጌታ እጅግ ደስ ይለኛል። በእርግጥ በተግባር ለመግለጽ እድሉ አልነበራችሁም እንጂ ማሰቡን ታስቡልኝ ነበር። ይህን የምለው ስለቸገረኝ አይደለም፣ ምክንያቱም በማንኛውም ሁኔታ ውስጥ ያለኝ ይበቃኛል። ማለትም ማጣትን አውቃለሁ፣ ማግኘትን አውቃለሁ። ብጠግ ሆነ ብራብ፣ ባገኝ ሆነ ባጣም፣ በማንኛውም ሆነ በየትኛውም ሁኔታ ያለኝ ይበቃኛል የማለትን ምስጢር ተምሬያለሁ ይላል ጳውሎስ። የጀመረውን ነገር ይሄ እነዚህ ሰዎች ወንጌልን በመርዳት ምዕራፍ 1 ላይ ነው ያስተዋውሳላችሁ እናንተ ሰጣችኋል ከበፊት ከመጀመሪያው ጀምሮ እስካሁን እየረዳችሁ ነው ይላልና አሁን ያንን ሐሳብ ነው እዚህ ጋር እየቀጠለ ያለው። እናንተ በጣም ነው ያሰባችሁልኝ ያለ እንደናንተ ሆነ በጣም ነው ያሰባችሁ ግን እና እኔ የምፈልገው ግን ገንዘባችሁን አይደለም እንዳይመስላችሁ ገንዘባችሁ ላይ አተኮርኩ እንዳይመስላችሁ እኔ እግዚአብሔር አስተምሮኛል ማጣትንም ተምሬያለሁ ማግኘትንም ተምሬያለሁ ተራቆችን ማግኘቻለሁ ተደብድ ብዙ ነገሮች አሁን ሁለተኛ ቆሮንቶስ ምዕራፍ 11 ላይ ብታዩት የሆነውን ነገር ብዙ ታያላችሁ። ይሄ ነገር ሁሉ የሆነብኝ እኔ ግን የሚከብደኝ ያብያተ ክርስቲያን ነገር ነው። ስለዚህ አይምሰላችሁ ገንዘባችሁን ፈልጌ እናንተ እንትን ይምል እንደው ላመስግናችሁ ያደረጋችሁት የሰራችሁት ለወንጌል የሆናችሁት ትልቅ ነገር ነው ልበል እንጂ ግን ለኔ ተቸግሬ እኔን እንትን ያደረጋችሁ አይደል ለራሳችሁ ጥቅም ነው ይላል አሁን ወደታችሁ ወረድ ብለን ብናነበው ማለት ነው። ስለዚህ እኔ ሚስጥሩ ገብቶኛል እሱ ነው አሁን አንድ ነገር ምንድን ነው የሚፈልገው ሚስጥሩ ገብቶኛል የምን ያለኝ ገብቷቸዋል ያለኝ ይበቃኛል ማለት ተመረናል ሚስጥሩን እኔ በብዙ ሚስጥር ሆኖ ያለ ነገር እንደመስለኝ አሁን እንዴት ሚስጥር እንዳለው አላውቅም እሱ ግን እውነትም ሚስጥር ነው አሁን ለኔ ሆኖ ይታይ ምክንያቱም ህይወታችን በቅል ጊዜ ምን ፈልገው ነገር አለ ኩልጊዜ ይሄ ካልተሟላ ህይወታችን አልተሟላ ይሄ ካልሆነ ህይወታችን ገና ሙሉ አልሆነ ይሄ ካልሆነ ይሄ የምንለው ነገር ኩልጊዜ ጎዶሎ ነገር አለ በእኛ ህይወት ይሄስ ይሄን ይሄንን ምስጢር ጳውሎስ የሚለው ላይ ምስጢር ይገባል እኔ ተርቤያለሁ ጠግቤም አውቃለሁ
نبر نورم تدم نورني ما كان دعو بارو جيني بارو كيسين وني أكان إربوين تدم تشيم أكان كن مو تكبي هوليم تنفتو أكان نا إيه مستر لكريستيانوش بتأم أسبل لكي مستر عندنا تيموثيوس أنا بقوله أنت ميدا أسبل لكي مرا ستيس بوتر سمنت لا يدينا نقدر كتونة تيني من فساوي نت بعدين نقدر كمركات قارات هندك ترفنا مكنياتو ولا على ميامت أنا منم نقدر إلا منم نقدر إذا بيد عن نشلم نقدر كن مقبلنا نفس كله بعدين نقدر مركات إلا هنا تاني من فساوي نت بعدين نقدر كمركات قارات تلك ترفن يعني النجار كزامير ستة نجار على هون بقى لو عجراتن بعدين ونتال بالنايت عندو سوكر بالنايت يب بتاعهم تاموتشن لكم بتاعهم تاموتشن هذا لو بس هو نجار كزامير باركونا قرايو كنا عن سرام عن نجني ما لا تعرف كن كل كيزت يعني لما نيت لباتشل الزرعي موني لبت بإخيار لا يمن الناس على الفوق إخيار إني من لا يبت إخيار إني من فلك بات الجيزة يوصل بالعصف هذا جميعا سلذي يعني أنا كذا ما كان يعني كي تعب سكن هذا مقبل مالك أو مالك من أربعة بيتان كنا لنا يسرع إخيار إني أمسك النورين نشل على المدرنا سلذي يعني أنا كذا بين ما بينهم يتجمعنا قطر أسراسوس تمني حيلن بميسة تيني برسو كلون ما درق الشلال لو يلال يواتا سو بكرمو ميان البنن بكرمو تركو يواتا سو حيلن بميسة تيني بكرستوس كلون الشلال لو أول هنن سيد قدي أتلون ما يتحلى بن أولو ويبدمو كونتكست من ما أتلون هنن سيد لكن سلا رهاب سلا تمات سلا بقول ما أتات فنيت نا براقوت يورا قدي هنن ولو بزا تن مسر بزا ولا مسر إهم نقدر ولو بينور لي بقيتا بقيتا أسجلي بقيتا يردني بقزيابين بقدو بقيتا بيسوس كريستوس إنن هولو نقدر يشلان مالتهم بس زاد كوز كزال فنا هو تقبل المراف عرات المعتك على إذا مو عيتن بعد المراف عرات كونتكست نيو كت كتوالا لهم إنن يسيبوش تارو كويلا سو إركل لما رك مستعج تك تجعل على الأعلاني لما سو نزيع قال صلاة سنتكين عن تنديش إنترنت ركجوني نيجي تجمر راس واتن بجمر تشونا بفتفت تشونا قال ننتن عن تمارو بلو سو بزع عين العين مرو إركننا هبرة تل لما كل كل كلان سلزي كذا ما أنسى زيابير سيردانا إركن ما در ود عند الناس ممتاز ليلا ولقو አትቻለው ቋል አለ ቀላል ይመስላል ሲናገሩት ቀላል ካለ አትቻለው ግን ጭንቀት ፈልገን እናመጣው ነገር አይደለም ነው እስቲ ልጨረክ ትንሽ ልጨረክ ለዛሬ ትናንት አትቻለው ዛሬ ልጨረክ የሚል ሰው ወሩ ሙሉ ሳልጨረክ ነው ያለው ዛሬ ይብቃ ልስ ዛሬ ልጨረክ ብሎ ቢጨረክ አለ እንዴ የለም ይመጣል ራሱ ነው ይመጣው ስለዚህ ከዛ ጭንቀት አሁን እግዚአብሔር አሳልፋችሁ ስጡና አትጨነቁ ሲለን ምን ማለት ነው? ቀላል ነገር ነው ስንናገረው ግን ኃይልን በሚሰጠን የሚለው ያንንም ይተካለላል በራፍ አራት ውስጥ ባለው ኮንቴክስት እና ሌሎችንም ነገሮች እዛ ውስጥ ያሉት ሁሉ ልንጨምር እንችላለን ከዛ ደግሞ አድፌም በራፍ አራትን ብቻ ሳይሆን ጠቅላላ ፊልጵስዩስን ስናይ አስፍተን ማየት እንችላለን አሁን ለክርስቶስ እንደሚገባ ነው ይላል ለክርስቶስ ኢየሱስ ወንጌል እንደሚገባ ነው ምዕራፍ 1 ቁጥር 27 ላይ ቀላል ነው ያንን ማድረግ ይቻላል በራሳችን አለች ነው ደግሞ ይላል ሌላ ምንድነው ይላል መከራንም ለመቀበል ለክርስቶስ ይላል
ያምናል ሌላ አንድ የመጨረሻ እንትን ያደረኩት ምንድነው ያህል በክርስቶስ ውስጥ የነበረው ሐሳብ ምን ይላል በእናንተ ውስጥ እንዴ ምንድነው ትፈሩኛላችሁ እንደ ወይስ እንደ ትፈሩኝ ይሁን ወይስ አይሁን እንደፈለጋችሁ በክርስቶስ ውስጥ የነበረው ሐሳብ በእናንተ ውስጥ ይሁን ይሄ ቀላል ነገር ነው አይደለም እንደው ስንናገረው ቀላል ይመስላል እንጂ በክርስቶስ የነበረው ሐሳብ ምንድነው ትህትና በክርስቶስ የነበረው ሐሳብ ምንድነው ዝክ ማለት ለሌላው ነው ባል ለሌላው ነፍስን አሳልፎ መስጠት ይሄ ቀላል ነው ስለዚህ አሁን ሐዋርያው መጨረሻ ላይ አምጥቶ ይሄንን ሲጠቀልል ምናልባት እኔ እዚህ በአጠቃላይ በፊልጵስዩስ ኮንቴክስት ደግሞ ሳይው ይሄንን የሚጨምራል እነዚህ አይነት ነገሮችን በሙሉ የማይቻሉ ነገሮችን በሙሉ የምንችልበት ኃይል ተሰጥቶናል እግዚአብሔር ያንን ያስችላል ኃይል አለ የምንሰራበት የምንኖርበት የምንመላለስበት ኃይል አለ ከእግዚአብሔር ክርስቶስ ኢየሱስ በእኛ ውስጥ የሰጠን መንፈሱ አለ ያስችላል ክርስቶስ በሰጠን ኃይል ጉልበት ሁሉንም ነገር እንችላለን ይሄ ነው ተቀጥተው ጌታ ኢየሱስም ሲናገር ምዕራፍ 15 ቁጥር 5 ዮሐንስ ወንጌል ላይ ምንድነው ያለው ያለኔ እ እስቲ ድምጽ ሳታሰቡኝ ይችላል ያለኔ ምንም ነገር ልታደርጉ አትችሉ ደግሞ በብሉይ ኪዳንም እነ ዘካርያስ ያለው ምንድነው በኃይሌ ወይ ደግሞ ኃይላችን በብርታት አይደለም በምንድነው በመንፈሴ ነው ስለዚህ ሁሉ ጊዜ እግዚአብሔር ያንንትን ያስጠነቅቃል እንደዚህ መዝሙረኛውም ደግሞ እግዚአብሔር ቤትን ካልሰራ ሰውም ብሎ ነው የሚለፈው ድካም ከተማንም ካልጠበቀ እግዚአብሔር ጠባቂ ቢሆን ትጋቱ ከንቱ ነው ስለዚህ መጽሐፍ ቅዱስ ሁሉ ያንን ሐሳብ ነው የሚሰጠን እኛ በራሳችን ሐናፍነት ሞክራ መጨረሻ ላይ ደረሰችበት ሰው ራሱ ኃይል አይበረታም አለች በቃ አቅም የለውም ስለዚህ እኛ እዛ እንትን ላይ ልንደርስ ያስፈልገናል ስለዚህ ኃይልን በሚሰጠን የሚለውን አሁን አምባሳደር ቤተክርስቲያን ጋር መንመጣው ዞር ዞር የነሱን አውርተን ከጨረስን ዋጋ የለውም ስለዚህ አምባሳደር ጋር ምንድነው ይሄ ነገር ምን ማለት ነው እንዴት ነው የራሳችን መናገርገው ይሄ ነገር ፕራክቲካል የሚደረገው እንዴት ነው የሚለውን ነገር እናይና እንሰካለን ማለት ነው ኦኬ እግዚአብሔር አምላክ በእኔ አስተያየት አሁን የዚች ቤተክርስቲያን አዲስ ጅማሪ ሰጥቷል ብዬ ማምነው አዲስ ጅማሪ ሰጥቷናል እግዚአብሔር አዲስ በር ከፍቶልናል አዲስ እድል ሰጥቶናል አዲስ የሥራ ጊዜ አዘጋጅቶልናል ብዬ ነው ማስበው ይህንን ትንስን ምን ትዝ አለኝ ባለፈው ጸሎት ስብሰባ ላይ አቡ ያነበበችው ክፍል አለ ሕዝቅኤል 37 የሰው ልጅ ወይ ይለዋል እግዚአብሔር እነዚህ አጥንቶች በሕይወት ይኖራሉ ብሎ ይጠይቀዋል ሕዝቅኤል 37 ነው 38 እኔ አላውቅም አንተ ታውቃለህ ይለዋል እና ምንድነው ለኔ የተሰማኝ ይህችን ቤተክርስቲያን አምባሳደር አንድ ጥያቄ እንዲህ አይነት ጥያቄ ሊጠየቅ ይችላል ብሎ አይምሮ ያሰበ የሰው ልጅ ወይ አምባሳደር ቤተክርስቲያን ቆማ ትሄዳለች ወይ ቆማ መሄድ ትችላለች ወይ ቤተክርስቲያን እንደ ቤተክርስቲያን ትቆም ትችላለች ወይ ተብዬ ብጠየቅ ያን ጊዜ ማለት ነው ነገሮችን ሁኔታውን ትንሳይ የሰው ልጅ ወይ የአምባሳደር ቤተክርስቲያን ቆማ ቤተክርስቲያን ሆና መሄድ መቆም ትችላለች ወይ የሚለውን ነገር ሊጠይቅ ይችላል ብሎ አይምሮ ያሰበ ግን እግዚአብሔር በቸርነቱ አዎ አለ አዎ ትችላለች እግዚአብሔር አቁሟታል በቸርነቱ እግዚአብሔር በቸርነቱ በጸጋው እዚህ አድርሷታል እግዚአብሔር ነው የጀመረውን የሚያስቆመውና የሚያግደው ስለሌለ ከፊታችን ዘመን አለ በሚለው ተነስቼ ነው አሁን ወደዚህ እንበለው ምክንያቱም እግዚአብሔር እንደዚህ ጸጥና ሰላም አብረን መገናኘትና ማምለክ መቻላችን የእግዚአብሔር ቸርነት ነው ከማንም እንዳይመስላችሁ እንትና ብርቱ ስለሆነ እንትና ስለነበረ እንትና እንዲህ ስላደረገና
እንትና እንዲህ ስላደረገች ምናምን የሚለውን ነገር ተው። የእግዚአብሔር ቸርነት ለዚህ አድርሷል። እግዚአብሔር ለዚህ አብቅቷል። እግዚአብሔር ደግሞ ነገንም የሚያሳልፈን የሚያሻግረን የሚሰራን እግዚአብሔር ራሱ እንደሆነ በልባችን ተቀብለን ማመን አለብን። ከዚህ ካልተነሳን እኔ የሚለው ነገር ካለ አደገኛ ለውድቀት የሚያዘጋጅን ነገር ውስጥ ነው የምንኖር። ስለዚህ እግዚአብሔር አው ትኖራለች ብሏል። አው ሰው ልጅ ሆይ ትኖራለች? አው ትችላለች። ምክንያቱም አው የሚለውን ያየነው ባለንበት ሁኔታ ነው። አሁን ያው እንዳልኳችሁ አራት ነገሮችን ነው ያለው። እሱን እንልና ተመልሽ ትልበታለሁ። ምዕራፍ አንድ ምንድን ነው አለ? ጎሽ ደግኛ ተማሪዎች አንድ መስፈት። ስለዚህ ገንዘባችን እንሰጣለን፣ እውቀታችን እንሰጣለን፣ ያለንን ነገር እንሰጣለን። ግን መስጠት አንዳንድ ሰዎች ዝም ብለው ብቻ የሚሰጡ ሰዎች ሊኖሩ ይችላል። ህይወታቸው ያልተሰጠ ለእግዚአብሔር ነገር ሳይሰጡ ገንዘባቸው የሚሰጡ ሰዎች አሉ። ስለዚህ የዛ አይነት ሰዎች እንዳንሆን ምዕራፍ ሁለት መሰጠት ደግሞ ያስፈልጋል። ስለዚህ ሰጪና ተሰጪ ብቻ እንዳንሆን ባለንበት ደግሞ ምንድን ሳይሆን የምናድግና ሩጫችንን ወይም ደግሞ ከፊታችን እግዚአብሔር ያዘጋጀልንን እግዚአብሔር ያሰበልንን ጽድቅን ቅድስናን ሁሉ አስፈላጊውን ክርስቶስ መምሰልን ለእኔዝ ሁልጊዜ እጃችንን የምንዘረጋ የምናድግና ለአንድ ነገር የተዘጋጀን ሰዎች ወንድኖን ምዕራፍ ሶስት ይነግረናል። ስለዚህ መስጠት፣ መሰጠት፣ ማደግና መታመን በእግዚአብሔር ጉልበት ላይ ይህን ነው እንዳንረሳ ፈልገው ለዛሬ ማለት ነው። እኔ አለሁ ገሌ አለ የሚለው አስተሳሰብ አውጥተን እግዚአብሔር አለ። እግዚአብሔር ኃይላችን ነው፣ ጉልበታችን ነው፣ እግዚአብሔር ተስፋችን ነው፣ እግዚአብሔር ዋናው ሰራተኛ። ጢሞቴዎስ ላይ ቆሮንቶስ ላይ ምን ይላል? እኛ ከእግዚአብሔር ጋር አብረን የምንሰራ እግዚአብሔር ከእኛ ጋር ይሰራ አለ። አንዳንዴ እንደሱ ነው የምንፈልገው። እኛ የምንፈልግበት አቅጣጫ ወደዚህ ከፈለግ እግዚአብሔር ወደዚህም ደግሞ ስንፈልግ እሱ ልናደርገው። ግን እኛ እግዚአብሔር ከእኛ ጋር የሚሰራ ሳይሆን እኛ ከእግዚአብሔር ጋር የእግዚአብሔርን ሀሳብ የእግዚአብሔርን ዓላማ የእግዚአብሔርን ፍላጎትና የእግዚአብሔርን ፈቃድን ተከትለን የምንሄድና የምንሰራ የምናከናወን እንጂ እግዚአብሔርን ኋላ ኋላችን አስከትለን በቃ ወደ አሰብነው አቅጣጫ የምንመራ ሰዎች አይደለም። ስለዚህ እኛ እግዚአብሔር ኃይላችን የሆነ ሰዎች፣ እግዚአብሔር ጉልበታቸው እንደሆነ ሰዎች፣ እግዚአብሔር እንደሚረዳቸው ሰዎችና እግዚአብሔር በሕይወታቸው እንደሚሰራ ሰዎች ራሳችንን ዝቅ አድርገን አደራ። ከፊታችን ብዙ ዘመን አለ እግዚአብሔር ያዘጋጀው። እግዚአብሔር ብዙ ሊሰራ የሚችለው ነገር አለ። እኛ ራሳችንን አዋርደን የእግዚአብሔር ስራ ነው የሚሰራው፣ እግዚአብሔር ነው ጉልበቱ፣ የእግዚአብሔር ነው ጸጋው፣ የእግዚአብሔር ነው ስጦታው፣ የእግዚአብሔር ነው ብለን እስካለን ድረስ እግዚአብሔር ለመስራት ምንም አይቸገርም። ግን እኔ እስካለው ድረስ እገሌ የሚለው ይሄ እኔነት ሜንታሊቲ እስካለ ድረስ ቤተክርስቲያን የትም አትንቀሳቀስም። ስለዚህ የዛሬው መልእክታችን ምንድን ነው የሚሆነው? በሚሰጠኝ ክርስቶስ እንችላለን። ምንድን ነው ያለው ነህሚያ? እኛ ባሪያዎቹ ተነስተን ስራ ያስፈልጋል። ኦኬ፣ መስራት ያስፈልጋል፣ መትጋት ያስፈልጋል፣ መሮጥ ያስፈልጋል፣ መታገል ያስፈልጋል። ግን ከኋላ የተከተለውን ቨርስ ማየት አለብን። የሰራዊት አምላክ እግዚአብሔር ያከናውናል። የሚያከናውነው የሚሰራው ፍሬ የሚያፈረው እግዚአብሔር ነው እንጂ እኛ። ምክንያቱም ዳዊት እንዳለ ቤት የሚሰራ ሰው እግዚአብሔር ካልሰራ ከንቱ ነው። ስለዚህ ልንሰራ እንችላለን፣ ከንቱ ሊሆን ይችላል። ከንቱ እንዳይሆን ግን እግዚአብሔር የሚሰራውን ከእግዚአብሔር ጋር እየተከተልን የእግዚአብሔርን ሀሳብና ዓላማ ፈቃዱን በትህትና እየሰራን የእግዚአብሔርን ነገር እናከናውናለን ማለት ነው። ጌታ ይባርካችሁ። እንነሳለን፣ ጸልየን እንጨርሳለን።
አራቱን ትሉልኛላችሁ ያው ስለዚህ ልጨርስለዋል ሳትሉ አጥቶ ብዙ አላሰኝም ግን ያን ፊልፕስዮስን አትሊስት በኔ አመለካከት በኔ ይታ ማለት እሱን እንትናደርግና ተደጋግረን እሱን ብለን ነው እንደዛው ማለት ነው አንድ ምራፋን ምንድን ነው የምንሰጠው? ብር መስጠት። ምዕራፍ ሁለትስ? መስጠት። ምዕራፍ ሶስት? ማደግ። ወንጌል ይታደግ። ወንጌል የሚሰጠው ወንጌል የምንሰጠው ብቻ ሳይሆን ወንጌል የሚያሳድግ ነው። ምዕራፍ አራት? መታመን። በማን? ኃይልን በሚሰጠን በእግዚአብሔር መታመን። ይሄንን እስካለን ድረስ ፊልጵስዩስ መጽሐፍ በቃጣ ተክለላቹ አንደኛው ናቸው ማለት ነው እንጻልና እንጨርስ ጌታ ኢየሱስ ክርስቶስ አንተ እንዴት ጥሩ አምላክ ነህ ደግነ እንወዳለን ጌታ ኢየሱስ ሆይ ካንተ በላይ እንወደው ካንተ በላይ እናከብረው ያለን እግዚአብሔር አምላካችን ሆይ አንተ እግዚአብሔር አምላካችን ሆይ አላማችን አድርገን ጌታ ሆይ ሰንደቅ ዓላማ አድርገን ከፊት ፊት እየተከተልን የምንሰራ ሰዎች እንድንሆን እግዚአብሔር አምላክ ሆይ አንተን በኋላ እናስከትል ቤተክርስቲያን እንዳንሆን ጌታ ሆይ አንተን ካስከተልን ጌታ ሆይ ያንዳንዳችን ምንድነው ብዙ አጣጫና ብዙ መንገድ ስላለን ኮንፊውዥን ጌታ ሆይ አንተ ግን ያለህን ሐሳብና ፈቃድን ብቻ እየተከተልን አቤቱ እሺ ያለህ የምንሄድበት ጸጋና ጉልበት ይብዛልን የዘላለም አምላክ እግዚአብሔር ሆይ ባንተ ጸጋና ጉልበት እዚህ ደርሰናል ነገም ደግሞ እንደርሳለን ከነጎዳን እናልፋለን እስከመጨረሻው ጌታ እግዚአብሔር ሆይ እስከምትመጣ ድረስ ሥራህንና ፈቃድህን እናከናውናለን አባቴ ይሰራል እኔም እሰራለሁ እንዳል ጌታ እኛም ደግሞ የምንሰራ ሰዎች እንሆን ስንፍናን ከኛ አርቅ እግዚአብሔር አምላክ ሆይ አቤቱ በነገር ማሳበብን ሁሉ ከኛ አስወግድና ካንተ ጋር እግዚአብሔር ሆይ ጠንክረን ቤትህንና ወንጌልን እግዚአብሔር ሆይ ይዘን የምንሄድ እንድንሆን እርዳን እግዚአብሔር ሆይ ደግሞ ወንጌል በእውነት የሚሰለችን በእውነት ሲትቤልታችሁን እሰሩ እንደሚለው አይነት እግዚአብሔር ሆይ ነገር እንዳይሆንብን ወንጌል ሁልጊዜ እግዚአብሔር ሆይ ትኩስ ሆኖ በሕይወታችን የሚነድ እውነት ይሆንልን ክብርና ምስጋና ለዘላለም ለቅዱሱ ስም ይሁን በጌታችን ኢየሱስ ክርስቶስ ክቡርና ድንቅ ስም አሜን።